የ12 ዓመቷ ታዳጊ በደቂቃ 20 በቀን 12000 ጊዜ እያስነጠሰች ነው ተባለ። የ12 ዓመቷ ካትሊን ቶርሊ በአሜሪካ ቴክሳስ ግዛት ነው የምትኖረው። ታዳጊዋ ካለፈው ወር ጀምሮም በደቂቃ 20 በቀን 12000 ጊዜ በማስነጠስ ዶክተሮች ግራ መጋባቷን ነው UPI የዘገበው። የሆድ ህመም ያለማቋረጥ ይሰማኛል፣ እግሬንም ክፉኛ ያመኛል፣ የምግብ ፍላጎቴም በጣም የተዳከመ ሲሆን የድካም ስሜት ይሰማኛል በማለት ለኬቲቪቲ ቲቪ ምላሽ ሰጥታለች። የካትሊን ወላጆች ታዳጊዋን 6 ዶክተሮች እንዲመረምሯት ቢያደርጉም በአለርጂ አለያም በቫይረስ ሳቢያ ማስነጠሱ ሊከሰትባት ችሏል ከሚል የዘለለ ምላሽ ሊሰጧቸው እንዳልቻሉ ተናግረዋል። ጭንቀት ደግሞ ችግሩን እንደሚያባብሰው ነው የተገለጸው። በቀላሉ ስሜቷ እየተጎዳ ነው። የምናደርገው ነገር በሙሉ ያበሳጫታል። ምን ማድረግ እንዳለብን እንኳን አላወቅንም ብለዋል የታዳጊዋ ወላጅ አባት ለቴሌቪዥን ጣቢያው በሰጡት ምላሽ። አንዳንዴ እንቅልፍ እንዲወስደኝ አስቤ ጋደም ስል እንኳን በቀላሉ እንቅልፍ አይወስደኝም። በዚህም በእንቅልፍ ልቤ ሳይቀር በተደጋጋሚ አስነጥሳለሁ ትላለች ካትሊን የችግሩን አሳሳቢነት ስትገልጽ። ወላጆቿ የዚህን ችግር መንስኤ ለማወቅ ጥረታቸውን አጠናክረው እንደሚቀጥሉና መፍትሄም ለማግኘት ተስፋ መሰነቃቸውን ግን አልሸሸጉም።